ኢትዮ ቴሌኮም ለአዲስ አበባ ዩኒቨርሲቲ የዲጂታል አገልግሎት መስጠት የሚያስችለውን ስምምነት አድርጓል። ዩኒቨርሲቲው ከኢትዮ ቴሌኮም ጋር የተፈራረመው ስምምነት ተቋሙ ለሚያከናውናቸው የክፍያ አገልግሎቶች በቴሌ ብር መተግበሪያ መጠቀም የሚያስችለው ነው ተብሏል። አገልግሎቱ በዩኒቨርሲቲው 18 ካምፓሶች ከፍተኛ ፍጥነት ባለው ኢንተርኔት ማገናኘት፣ ስማርት ክፍሎችን መገንባት፣ የእውቀት ሽግግርና የልምድ ልውውጥ ማድረግ፣ የምርምርና ፈጠራ ስራዎችን የሚያግዙ ቴክኖሎጂዎችንና የመሰረተ ልማት ግንባታዎችን ለማከናወን እንዲሁም ተማሪዎች የትምህርት ክፍያቸውን በቀላሉ በቴሌ ብር በኩል መፈጸም የሚያስችል እንደሆነ ተገልጿል። የክፍያ አገልግሎቶች ያሉት የአዲስ አበባ ዩኒቨርሲቲ ስምምነቱ እነዚህን አገልግሎቶች ቀልጣፋና ፈጣን በማድረግ በኩል ከፍተኛ ሚና እንዳለው ተገልጿል። ከዚህ በፊት እናደርጋቸው የነበሩ ግንኙነቶች ትራዲሽናል ነው የምንላቸው፣ አሁን ግን ወደ ዘመነ ወደ ተሻለ ደረጃ ላይ ለመውሰድ በይበልጥ ተነጋግረን በጋራ የምንሄድበት ነው። የዛሬው ልዩ የሚያደርገው ዩኒቨርሲቲው እንደምታውቁት በርካታ ሰርቪሶች አሉት። የተማሪዎች ሬጅስትሬሽን ሲስተም አለ። በርካታ የምርምር አውቶሜሽኖች አሉ። ለእነዚህ ሁሉ ክፍያ ያስፈልጋቸዋል። ቢያንስ ከ50ና ከ60 ሺህ ካስተመርስ ጋር የሚያገናኘን የክፍያ ስርዓቶች አሉ። ከዚህ በፊት ይደረግ የነበረው በጣም ሬጅስትራር ሄደው በካሽ ነበር የሚከፍሉት። ከዛ ትንሽ ወደ አውቶሜት አደረግን። አሁን ግን በኢትዮ ቴሌኮም አማካኝነት የተጀመረው ቴሌብር ለእኛ ትልቅ ኦፖርቹኒቲ ነው። የምናሻሽላቸው የነበሩ እንዳሉ ሆኖ ማለት ነው። በሁሉም ካምፓሶች አስተማማኝ የሆነ ኮኔክቲቪቲ እንዲኖረው በሀገር ውስጥ ያለውን ብቻ ሳይሆን ከሀገር ውጭ ያሉም ዩኒቨርሲቲዎችና ሌሎች ከትምህርት ማዕከላት ጋር የምትገናኙባቸው አዳዲስ እውቀቶችና የሌሎችን ልምድ ለመቅሰም የሚያስችለው በቀላሉ መጽሐፍቶችንም አክሰስ ማድረግ እንዲችል የምርምር ውጤቶችን የራሱን ለዓለም እንዲያሳውቅ ከሌሎችን መማር የሚችልበትን እንደዚሁም ግንኙነት የምንፈጥርለት ነው ማለት ነው። የተፈጠሩትን ማጠናከር ማሻሻል የሚገባንን አሻሽለን መቀጠል አንዱ ነው ማለት ነው። የሀገሪቷን የፋይናንስ ተቋም ዲጂታል በማድረግ ፈጣንና ቀልጣፋ አገልግሎት እንዲኖር በማድረግ በኩል ኢትዮ ቴሌኮም ከፍተኛ ስራ እየሰራ ነው። የሁለቱ አንጋፋ ተቋማት ያደረጉት ስምምነት የመጀመሪያና ድህረ ምረቃ ተማሪዎች የትምህርት ክፍያቸውን በመተግበሪያው አማካኝነት እንዲፈጽሙ ታስቦ የተዘጋጀ እንደሆነ ተጠቅመዋል። የክፍያ ስርዓቱን በቴሌብር በማድረግ ቀላልና ምቹ ማድረግ ለተማሪዎቻችን እንደዚሁም ደግሞ አጠቃላይ ለዩኒቨርሲቲው ላስተዳደሩ የሚያመጣለት ጠቀሜታ እንዳለ ሆኖ ከዛ ባሻገር ግን ዩኒቨርሲቲው በርካታ ካምፓሶች አሉት። ለእነዚህ የሚያስፈልጉት ኮኔክቲቪቲዎች፣ በርካታ የቴሌኮም አገልግሎቶችን እየተጠቀመ ይገኛል። አሁንም የምንፈልገው የዘመነ አዳዲስ ቴክኖሎጂ ሁሉ ለመጠቀም ብቻ ሳይሆን ምርምርም እንዲያደርግበት ዩኒቨርሲቲው እያቀረብን እንቀጥላለን ማለት ነው። ዩኒቨርሲቲውን ስራ ያሳልጣል፣ ኤፊሽንሲ ያመጣል። ስለዚህ ሙሉ በሙሉ ወደ ቴሌብር ለመግባት ዝግጅት ተደርጎ አሁን በቅርብ ሙሉ በሙሉ እንገባለን። ይሄ ማለት እንግዲህ እኛን ብቻ ሳይሆን ተማሪዎቻችን፣ ካስተመሮቻችንም ምንም ቸግሮ እቤታቸው ሆነው ሬጅስተር ያደርጋሉ፣ ይከፍላሉ፣ ትምህርታቸውን መማር ይችላሉ ማለት ነው። ኢትዮ ቴሌኮም ከዩኒቨርሲቲው ጋር እያከናወናቸው ካሉ ስራዎች መካከል የአዲስ አበባ ዩኒቨርሲቲ የ5G ወይም የአምስተኛ ትውልድ ኔትወርክ ተጠቃሚ እንደሚሆንም ተጠቁሟል። ይህ ደግሞ በተቋም ደረጃ 5G ወይም አምስተኛ ትውልድ ኔትወርክ የተጠቀመ የመጀመሪያው ተቋም ያደርገዋል ተብሏል።